እዚህ መድረክ ላይ ስለተጋበዝኩኝ በጣም በጣም አመሰግናለሁ። ገበና ልንተያይ ነው። አንድ ጊዜ ስልካችን ላይ ከመጣዳችን የተነሳ በትራንስፖርት ስንንቀሳቀስ ጎናችን የተቀመጠው ሰው ቀይሁን ጥቁር ረጅም ይሁን አጭር ሳናቀው አይደል? ምናልባት በጣም ጡንቻም የሆነ ልጅ ተቀምጦ ሴት ነች ብለን አልፈነው ሊሆን ይችላል ማለት ነው። የሆነ አካባቢ ላይ በመወለዳችን፣ የሆነ መስሪያ ቤት ውስጥ በመስራታችን፣ የሆነ ትምህርት ቤት ውስጥ በመማራችን አመለካከታችን ላይ ተጽዕኖ ይኖረዋል። እናንተ ያጠፋችሁት ድጋሚ እንዳያጠፉት። Yes. Yes. ይሄ መጽሐፍ ሲሰጠው ጊዜው መስዋዕት አድርጎ በጣም ቢዚ የሆነ ሰው ነው። ብዙ ስራዎች ነው ያሉት። ግን ፍቃደኛ ሆኖ ያለው ሰጥቶና ሌላ ጊዜ ሊመጣ ደግሞ ተዘጋጅቷል። ይሄ መጽሐፍ ሲሰጠው ብናመሰግነው ደስ ይለኛል። ደስ $1 $1 እኩል በማድረግ ዓለም ታሪክ ይሰራል። ዓለም ታሪክ ይሰራል። እናመሰግናለን።